Ijolli jimma diqala jimma hattu jimma yediqala yesafari messebsebe jimma safari sebsebe jimma ta'i bunna leqemi bunna negedi bri nakeni demi jimma jimma yesafari merara gudina kesinjedi jimma oromo injiru jimma mereti oromo da ya ኦሮሞ መሬቲ ኦሮሞዳ ጅማ ጅማ መሬቲ ኦሮሞዳ ገሩ ኦሮሞ እንጅሩ ሲንጀዳ ጠብቁ ጠብቅ ሲንጀዳ ማል ሲንጀዳ ኦሮሞ ጅማ እንጅሩ ሲንጀዳ አባሸኔ ergentoto jimma ergentoto abau ergentoto abin ergentoto diqala sabasaba jimma diqala sabasaba oromon jiru jimma diqala katama diqala jimma da diqala katama jimma ዲቃላ ጅማ ሁዱ አደኪ ከብት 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 ሰበሰቢ ጅማ ቡና ለቀሚ ገንዘብ ሰበሰቢ ጅማ መሬቲ ኦሮሞዳ ሲንጀዳ መራራ ጉዲና ጋሩ ኦሮሞ እንጅሩ ሲጋሌ ጅማ ኦሮሞ እንጅሩ አብይ ኦሮሞዳ ሚቲ ኦሮሞ ሚቲ አብይ ጅማ ሙክታር ኤክስ ፕሬዝዳንት ኦሮሚያ እኙ መቃ እኙ ሙክታር ሲንጀና ኤክስ ሚኒስቴር የነበረው ናከኒሚ መቃ ጁንታ አርገንቲ ሲል ጅማ ካብ ለኪ አስመራ ወርቁ ጅማ ሂን ጠቀኒ በላ ባለጌ ማሊ መቃ ዱርዮቶ ጅማ መቃ እኙ ኤክስ ፕሬዝዳንት ሙክታር ሲንጀዳ ኤክስ ፕሬዝዳንት ሙክታር ሲንጀዳ ጅማ ቀፎ ሚቲ ቀፎ ዳ ቀፎ ባዬ ቀፎ ኢላሊ ሰፈራን እናንተ አሁን ጁንታ እናንተ ጅማ ውስጥ ኦሮሞዎች ራሳችሁ ኦሮሞን ልታፍሩ ይገባችኋል። ሳፉን ጅሩ ሙክታር ከድሪ በሳስቱ ሁዱ ሀደኬ አብይ ዘ ሴም ሽት ሁዱ ሀደኬ ጅማ ዘ ሴም ሽት ሁዱ ሀደኬ ዘ ሴም ሽት ወኔ እንጅሩ ጅማ እኙ ጅማ ማሊ ጅራ ጅማ ኦሮሞ ጅራ እንጅሩ አኒ ለኪ ስንጀዳ መራራ ጉዲና ኦጋ ማል ስንጀዳ ጅማ መሬቲ ኦሮሞዳ ገሩ ኦሮሞ እንጅሩ ስንጀዳ አኒ ሚቲ ኢላሊ
ይላል ማልሲንጄዳ ማልሲንጄዳ ቱዴይ ገነማ ማልሲንጄዳ ኦሮሞ ሸኔ ዱኢ አባው ዱኢ ኤጌጌ ጉዱኢ ማሊ ዲቃላ ሰፈራ ሰፋሪ ዲቃላ መንሰበሰበ ጅማ አብይ ሰፋሪ ዳ ምቼ ጅማ ኤኙ ኢሊባቡ መቱ ወለጋ ለኪ አምቦ ለኪ አምቦ ስብሰባ ጅራ ድጋፊ ጅራ እንጂ አምቦ ጀግና ኦሮሞዳ ሀረርጌ ጀግና ኦሮሞዳ ይላሊ ባሌ ባሌ ተቃውሞ ሰልፊ ይላሊ ጅማ አሚ ባርነት ዝምባ አንቺ የምን ግዳጅ ነው ግዳጅ የለም ዘረሉ ኦሮሞ ሁኑ መጀመሪያ እና እኮ ያስቸገረን ዲቃላ ነው ዲቃላ ሰበሰባ ሰፈራ ሰበሰባ ሰፈራ ነን ሰበሰባ ነን ሰበሰባ ሰፈራ ኢላሊ ወለጋ ዲቃላ ጅራ ወለጋ ያ ዲቃላ ጅራ ለኪን ድበዱ ሲንጎዳ አምቦ ዲቃላ ጅራ ለኪ ሀረርጌ ዲቃላ ጅራ ለኪ አርሲ ዲቃላ ጅራ ለኪ ባሌ ኢላሊ ባሌ ኢላሊ አምቦ ጅማ ጠብቁ እናንተ እንዳራችሁብን እኛ በእናንተ የተነሳ ዘላለም አለማችንን ባርነት አንቀበልም ገሩ ጅማ ድበዱ ረኮ እንጅሩ ኦሮሞ ጀግናዳ ጅማ ዲቃላዳ ሁዱ ሀደኬ ዲቃላ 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 ነው ዲቃላ ዲቃላ ነው ከድሮም ዲቃላ ታሪኪ ዲቃላዳ ሴና ዲቃላዳ ሴና እንጅሩ ጅማ ሴና እንጅሩ ሰፈራ ሰበሰባ ዲቃላ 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 ሴና እንጅሩ ጅማ ቅድሚያ ተይ ጅማ ባሪያ ይሸጥ ነበር ሸኔ ጀግና ጀግና ዳ ሸኔ ወንዲዳ ሸኔ ባዬ ኢንተለጀንት ዳ ሸኔ ዲግሪ ጅራ ለኪ ጅማ ሚቲ ሸኔ ያ መታ ሄሊኮፕተሪ ነንበረራ ሄሊኮፕተሪ ቦሌ ኤርፖርቲ አስኪሂም እኛቲ አኒ አልከሲዳ ለኪ ባኒ ናከኒ ዶክተር አብይ ዳየ ነንጀዲ ሸኔ ባዬ ወንዲዳ ምን አባት ይላልክ በአማርኛ በሰድብ አይቻል ኦሮምኛ ልክልካቸው ነበር ነግራቸው ግን ሰድ ምን ያደርጋል እሞክራለሁ አንድ ሰው እንዳይናገረኝ ሸኔ ኢንተለጀንቲና ማቴማቲክስ ሲጀራ ያ ፊዚክስ ሲጀራ ጅማ ሰፋሪ ጅራ ሰፋሪ ቡና ለቃሚ ኩሉ ጅራ ኢላሊ ማይኒ ጅማ ፎር ኤግዛምፕል ኢላሊ አብይ ዶክተር ይዳ ሚቲ ደደቢዳ ያ ዶክተር ሰርተፍኬቲ ነንገዛ ፈረንካ ቀባ ነንገዛ ናኬኒ ዶክተሪ ፎን ቻይና ዶክተሪ መንግስቲ ሰዲ አመቲ ነንበጠበጣ ምስራቅ አፍሪካ ነንበጠበጣ ጆሌ ኦሮሞ ዱኢ ትግራይ ዱኢ ሲዳማ ዱኢ ኢትዮጵያ ዱኢ ኤኙ አብይ ጅማ ገነማ ጆሌ ጅማ አብይ ጆሌ ጅማ ሚቲ ነንበጠበጣ ሀገር ነንበጠበጣ ጦርነቲ ፊዲ ኦሮሞ እስር ቤቲ ጅራ አጫሉን ዱኢ ጅማ አከስ ነንጎዴ ጠብቁ ኦሮሞ ዱኢ ጅማ ከኢ ሰልፊ ነንጎዳ ፖይንት አከስ ዱኢ
አብይ